የዛሬ ዜናዎቻችን ርዕሶች የሚከተሉት ናቸው። የተከበራችሁ አድማጮቻችን የዛሬ ዜናዎቻችንን አጥራጥር ያደረግነው እናቀርብላችሁ በፕሮግራም ጥበት ምክንያት። ዝርዝር ዜናዎቹን እነሆ። የታዋቂው የኢትዮጵያ የሕክምና ባለሙያና የመላው አማራ ሕዝብ ድርጅት መስራች የፕሮፌሰር አስራት ወልደየስ መካነ መቃብር ከነበረበት የባለ ወልድ ቤተክርስቲያን ተነስቶ በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ወዳጅና ዘመድ በተገኘበት እንደሚቀበር ተገለጸ። የፕሮፌሰር አስራት ወልደየስ ዳግም አስከባሪ ኮሚቴ ሰብሳቢ አቶ የሽዋስ አሰፋ ለአሜሪካ ድምጽ ራዲዮ እንደገለጹት በባለ ወልድ ቤተክርስቲያን መስፋፋት ምክንያት የፕሮፌሰርና ሌሎች መካነ መቃብሮች የሚነሱ ሲሆን ይህን ትዕዛዝ አስመልክቶ መካነ መቃብሩን በስነ ስርዓትና በክብር እንደገና ለማሳረፍ ኮሚቴ መቋቋሙን ነው አቶ የሽዋስ የገለጹት። በባለወልድ ቤተክርስቲያን ፊት ለፊት ያሉ መቃብሮች በሙሉ እንዲነሱ የተደረገ ሲሆን ዛሬ የፕሮፌሰር አስራት ሐውልትም በመነሳት ላይ ይገኛል ብለዋል። በሰሜን ጎንደር ሁማራና አርማጭሆ ላይ ወያኔ ከህዝብ ጋር የሞከረው እርቅ ከሸፈ። ወያኔ ሁማራና አርማጭሆ ላይ ያደረገው የእርቅ ሙከራ ከሽፏል። ወያኔ ለእርቅ በሚል ሽፋን ሽማግሌዎችን ያሰባሰበ የነበረ ሲሆን የነዚህ ሰዎችን ብዛት 16 መሆኑ ታውቋል። እነዚህ አብርሃጅራ ላይ አስማረው መኮንን የተባለ ወያኔ ተላላኪ፣ አብደራፊ ላይ ዋኛው አባይ፣ ፋሲል አሻግሬና አድምጠው ታደሰ ሲሆኑ ዳንሻ ላይ የወያኔ አሽከር የሆነውና ትግሬ ነኝ የሚለው ካሳይ ሀብቱ ከ1986 ጀምሮ የወልቃይትና የጠገዴ ተወላጆች በገንዘብ እየተገዛ ካስገደለ በኋላ እነሱ የቀጠሩት ሰው ነው። ሌላው ሹምዬ የተባለው በሀገሬው ህዝብ ተከዜ ወዲህ ቤት እንዳይሰራ ተብሎ የተወገዘ በመሆኑ ትግራይ ሄዶ ቤት የሰራ ሰው ነው። እነዚህ የጎንደርን ህዝብ ወክለው በምንም መልኩ ከትግሬዎች ጋር እኛን ወክለው ሊነጋገሩ አይችሉም ሲሉ የአካባቢ ሰዎች መናገራቸውን ዜናውን ያደረሰልን ወገን ገልጿል። በአማራ ክልል በጎንደርና በጎጃም የመኢአድ አንድነትና የሰማያዊ ፓርቲ የዞን አመራራትን የያዘው የእነ መቶ አለቃ ጌታቸው መኮንን መዝገብ ላይ የጥፋተኝነት ብይን ተሰጠ። እነ መቶ አለቃ ጌታቸው መኮንን 16 ተከሳሾች ማለት ነው ጥቅምት ወር 2007 መጨረሻ ላይ ተይዘው እስር ላይ የሚገኙ ሲሆን ግንቦት 28 2007 ዓ.ም የቀረበባቸውን የሽብር ክስ በችሎት ተነቦላቸው ግንቦት 7 እያለ በሚጠራውና ከዚህ የሽብርተኛ ድርጅት ጋር ከተቀላቅለው ራሱን አርበኛ ግንባር እያለ ከሚጠራው የሽብር ድርጅት ውስጥ አባል በመሆንና ለመሳተፍ በማሰብ መከሰሳቸውን የቀረበባቸው ክስ ያስረዳል። አንደኛ ተከሳሽ መቶ አለቃ ጌታቸው መኮንን፣ አራተኛ ተከሳሽ አወቀ ሞኝ ሆዴ፣ ስምንተኛ ተከሳሽ ተስፋዬ ታሪኩ፣ አስረኛ ተከሳሽ ታፈረ ፋንታውን፣ 13ኛ ተከሳሽ እንግዳ ዋኘውና 15ኛ ተከሳሽ አግባው ሰጠኝ በወያኔ ፍርድ ቤት ነጻ ተብለዋል። የተቀሩት ተከሳሾች በተከሰሱበት የሽብርተኝነት አንቀጽ ጥፋተኛ ናችሁ ተብለዋል። ሰኔ 16 2009 ዓ.ም የቅጣት ፍርድ ለመስማትም በወያኔው ተቀጥረዋል። የብሪታንያ የውጭ ጉዳይና የጋራ ብልጽግና ቢሮ ወይም የእንግሊዝ የውጭ ጉዳይ ሚኒስትር መስሪያ ቤት በማለቅ ላይ ባለው ሳምንት አጋማሽ ላይ ለዜጎቹ የጉዞ ማስጠንቀቂያ ማውጣቱን የአፍሪካ ኒውስ ዘገበ። እንደ ማስጠንቀቂያው ከሆነ ምንም እንኳ የኢንተርኔት አገልግሎት ከ10 ቀናት መቋረጥ በኋላ ተመልሶ መስራት ቢጀምርም አገልግሎቱ ባልተጠበቀ ሰዓትና ጊዜ ያለምንም ማስጠንቀቂያ ሊቋረጥ ይችላል ብሏል። ማስጠንቀቂያው ምንም እንኳ የኢንተርኔት አገልግሎት መልሶ ቢጀመርም ኢንተርኔትና ተንቀሳቃሽ ዳታ አገልግሎት ካለምንም ማስጠንቀቂያ በኢትዮጵያ ሊቋረጥ ስለሚችል የብሪቲሽ ኤምባሲ ለዜጎቹ የሚሰጠውን ድጋፍ ችግር ውስጥ ስለሚከተው ዜጎቻችን በኢትዮጵያ ውስጥ ስትጓዙ አማራጭ ፕላኖች ሊኖራቸው ይገባል ሲል መስክሯል። የተከበራችሁ አድማጮቻችን የዛሬ ዜናዎቻችንን ያቀረብነው አጥር አድርገን ነው በፕሮግራም ጥበት ምክንያት። ያም ሆነ ይህ በሚቀጥለው ዝግጅታችን ያሉትን ዜናዎች ሰፋ አድርገን እንደምናቀርብ ቃል በመግባት እንሰናበታለን። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። ማስታወቂያ። በዋሽንግተን ሲያትልና አካባቢው ለምትኖሩ ኢትዮጵያውያን በሙሉ በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ስፖርታዊና ባህላዊ ዝግጅት ለመካፈል ከመላው ዓለም በዋሽንግተን ሲያትል ለምትገኙ ውድ ኢትዮጵያውያን የአማራ ህልውና ለኢትዮጵያ አንድነት ሞረሽ ወገኔ የአማራ ድርጅትና የአማራ ድምጽ ራዲዮ በመተባበር ሰኔ 30 ቀን 2009 ዓ.ም ወይም ጁላይ 7 2017 ታላቅ ህዝባዊ ስብሰባ አዘጋጅተዋል። የህዝባዊው ስብሰባ አላማዎች፣ አንደኛ
የአማራ ህልውና ለኢትዮጵያ አንድነት የተሰኘውን ድርጅት ዓላማና ተልእኮ ለህዝብ ለማስተዋወቅ፣ ሁለተኛ ሞረሽ ወገን የአማራ ድርጅት በአማራው ነገድ ላይ የተፈጸመውን የዘር ማጥፋትና የዘር ማጽዳት ወንጀል የጥናት ውጤት ለህዝብ ለማሳወቅና ምን ማድረግ እንደሚገባን በውይይት ሀሳብ ለማዳበር፣ ሶስተኛ የአማራ ድምፅ ራዲዮን ዓላማ በማስተዋወቅ ራዲዮኑ የህዝብ ድምፅ ሆኖ እንዲቀጥል ሁለንተናዊ ድጋፍ ለማሰባሰብ ናቸው። ስለሆነም አማራው ወገናችን ነው ብለን የምናስብ ሁሉ ሰኔ 30 ቀን 2009 ዓ.ም ተመረጠ ወይም ጁላይ 7 2017 ከሰዓት በኋላ ቀጠሯችን አሲምባ ምግብ ቤት 2722 ኢስት ቼሪ ስትሪት ሲያትል ዋሽንግተን 98122 እናድርገው። ለወገን ችግር ፈጥኖ ደራሹ ወገን ነውና እየተዋደቀ ላለው ኩሩና ጀግና ህዝብ የምንችለውና ያቅማችንን ለማድረግ በቦታው እንድንገኝ በአክብሮት ተጠርታችኋል። የአማራ ህልውና መጠበቅ ለኢትዮጵያ አንድነት መጠበቅ ዋስትና ነው። አማራን ከፈጽሞ ጥፋት እንታደጋለን። ወያኔ በአማራ ህዝብ ላይ የሚያካሂደውን የጥፋት ዘመቻ ለመረዳት ከሞረሽ ወገኔ ጋር ይዋሉ። ቀን እሁድ ሰኔ 19 ቀን 2009 ዓ.ም ወይም ሳንዴይ ጁን 25 2017 ሰዓት ከቀኑ 7 ሰዓት ወይንም ከአንድ ሰዓት ፒኤም ከ30 ጀምሮ ቦታ ቤስካም ኮሚኒቲ ሴንተር 1000 ሳውዝ ቤስካም አቨኒው San Jose, California 95128. የክብር እንግዳ አቶ ተክሌ ሻው የሞረሽ ወገኔ የአማራ ድርጅት ሊቀመንበር። የስብሰባው 3 ዓላማዎች፣ ለአማራ ድምጽ ሬዲዮ የገንዘብ ድጋፍ ለማሰባሰብ፣ ምጻተ አማራ የተሰኘውን የታሪክ ስንክሳር ለማስተዋወቅ፣ በአገር ቤት የተከታተለውን የአማራውን ህዝባዊ ተጋድሎ በሁሉን አቀፍ ግዛ ለማጠናከር። አማራን ከፈጽሞ ጥፋት እንታገዳለን። ፈለጋ አስራት የትውልዳችን ቃል ኪዳን ነው። የአማራ ሁሉና መጠበቅ ለኢትዮጵያ አንድነት ዋስትና ነው። በቤይ ኤሪያ ካሊፎርኒያ የሞረሽ ወገኔ አስተባባሪ ኮሚቴ። ማንህና አንተስ ማንህና ማንህ ትለኛለህ? ራስን የሚጥል ምን ሰው ታገኛለህ? የዛሬው እንግዳችን አቶ ያረጋል ይማም ይባላሉ። አቶ ያረጋል በእነ ጀነራል ተፈራ ማሞ ክስ መዝገብ ላይ 18ኛ ተከሳሽ ናቸው። እንደሚታወቀው በሀገራችን በኢትዮጵያ መፈንቅለ መንግስቶች ተሞክረዋል። እነዚህ መፈንቅለ መንግስቶች በንጉሱ ዘመን በእነ ጀነራል መንግስቱ ነዋይ የተሞከረውና በደርግ ዘመን ደግሞ በጀነራሎቹ ተሞክሮ የከሸፈው የሚታወሱ ናቸው። ሌላ መፈንቅለ መንግስት በወያኔ ጊዜ ተሞክሮ ከሽፏል። ለምንና እንዴት? የዚህ መፈንቅለ መንግስት አቀናባሪ ናቸው ከተባሉት ውስጥ አንዱ ናቸው ሲል የወያኔው የክስ መዝገብ 18ኛ ተከሳሽ አድርጎ ከሷቸዋል። የሲቪል ቡድንም ሰብሳቢና መሪም ናቸው ይላል። የክስ ቻርጁንም በእጃችን ላይ ይገኛል። የነበረውን ሁኔታ እንዲያስረዱን የዛሬው እንግዳችን አድርገን አቀርበናቸዋል። ደምስ ያነጋግራቸዋል። መልካም ቆይታ። አቶ ያረጋል ከጠናስትልኝ የዛሬ እንግዳ የሆነህ ፈቃደኛ ሆነ ይሄን ቃለ መጠይቅ ለመስጠት በመገኘትህ በጣም አድርጌ አመሰግናለሁ። ጤና ይስጥልኝ። ደምስ፣ እኔም እንግዳችሁ በመሆኔ ደስተኛ ነኝ። እንደምን አላችሁ? አዎ፣ እንግዲህ አቶ ያረጋል ሰምተዋል፣ መግቢያችን ላይ የተጻፍኩትን የተናገርነውን ነገር በግልጽ አስቀምጨዋለሁ። ምክንያቱም መረጃዎች የደረሱኝ ነገሮች ነበሩ። ከነዛ በመነሳት ነው መግቢያውን ያዘጋጀሁትና በመግቢያው ላይ ምንም ቅሬታ የለህም ብዬ አስባለሁ። ካለ ደግሞ እንደው ግልጽ እናድርገውና የተሳሳተ ነገር ካለ ከዛን ጀምር። መረጃዎች ላይ ቅሬታ የለኝም በሙሉ። ያው መረጃ ብለህ ያገኘውን ላንተ ለማጣራት ስለሆነ ያ መብት ነው። እንግዲህ አልጋፋም። ያገኛቸውን መረጃ ምን ያህል እውነት ናቸው ጥያቄ ካቀረ ለመጠየቅ ፈቃደኛ ነኝ። የተነገሩም የተባሉ ናቸው።
እጃችም ለኛም የነበሩ ናቸው በአደባባይም የተነገሩ ናቸው በጣም ጥሩ በሱ እንግዲህ ከተስማማን አቶ ያረጋል ብዙ ጊዜ በኢትዮጵያ ፖለቲካ ውስጥ የምትታወቅ ሰው አይደለህም ወይንም ስም ጎልቶ እገሌ ተብሎ የተጠራ ሰው አይደለህም እንደው ያንን ከማድረግ በፊት እንደው አንተ ማን ነህ እድገትህ ትውልድህ የት ነው ይሄንን ከዚህን ጀምርና ወደሚቀጥሉ ጥያቄዎች ልለፍ በጣም ጥሩ አመሰግናለሁ ስሜ እንግዲህ ያረጋል ማም እምሩ ባላለሁ ትውልዴ ኢትዮጵያዊ ነኝ በጎጃም ክፍለ ሀገር ብለን በመናቀው ባህር ዳር አካባቢ ነው ተወልጄ ያደኩት ወይም ይልማና ደንሳ ወረዳ አዴት ከተማ ነው የተወለድኩት ያዴት ልጅ ነኝ እዛ ካደኩ በኋላ ያው የስራ ህይወቴ በአብዛኛው በወጣትነቴ ከሀገር ውጭ ወጥቼ መርከበኛው ነኝ መርከብ ላይ ሰራ ነበር ከመርከብ ስራ በኋላ አንድ ለስምንት አመታት ከሰራ በኋላ ሚድል ኢስት አካባቢ ወይም ዱባይ በንግድ ወይም ተቀጥረም ካምፓኒ ውስጥ መሰራ ነበር ከዛ በኋላ ወደ ሀገሬ ተመልሼ በንግድ ስራዎች ተሰማርቼ ኢምፖርት እና ኤክስፖርት ስራዎች ሰራ ነበር ወደ ሩቅ ምስራቅ ወደ ዱባይ በተለይ ወደ ቻይና አመላለስ ነበር ያ ነው እንግዲህ የኔ የግል ታሪኬ